በሀገራችን ዝነኛና ታዋቂ በሆኑ የኪነጥበብ ባለሙያዎችና እንዲሁም ፖለቲከኞች ስም የሚከፈቱ የማህበራዊ ድረገጾች እጅግ አሳሳቢ መሆናቸውን በተለያየ ጊዜ ሲነገር ይሰማል። የኪነጥበብ ባለሙያዎቹም በተለያዩ ማህበራዊ ድረገጾቻቸውና እንዲሁም ደግሞ በሚዲያ ጭምር እየቀረቡ እኔ ምንም አይነት አካውንት የለኝም ይህ መልእክት እኔን አይወክልም ሲሉ በተደጋጋሚ ይሰማል። ተወዳጁ አርቲስት መሠረት መብራቴም የዚሁ ሰለባ ሆና በተደጋጋሚ እባካቹ ይገጽ የኔ አይደለም ይያለች ያሰማች ይገኛል። በዛሬው እለትም መሠረት መብራቴ ወገኖቼ በተደጋጋሚ እንደገለጽኩት በሐሰተኛ የትዊተር አካውንት የሚጻፉ ሐሳቦች በጭራሽ የኔ አይደሉም ስትል በፌስቡክ ገጿ ላይ ይፋ አድርጋለች። እንዲህ አይነት የተሳሳቱ መረጃዎችን እንዴት እንደማስቆም ቸግሮኛል ስትልም ግራ መጋባቷን ትገልጻለች። ኛው ህዝብ የኔ እንዳልሆነ ቢያውቅም አንዳንድ ሰዎች የሚፈልጉት ሐሳብ ስለተንጸባረቀ ብቻ በብዛት ያጋሩት ነው ያለችው አርቲስት መሠረት መብራቴ እባካቹ የሐሰተኞች ተባባሪ አትሁኑ በተቻላችሁ መጠን ሪፖርት በማድረግ አግዙን ስትልም ተማጽናለች። ሐሳብን በፈለጉት መንገድ መግለጽ ይቻላል በሰው ስም መደበቅ ግን አግባብ አይደለም ስትልም በስሟ በተከፈቱ አካውንቶች የግል ሐሳባቸውን የሚያንጸባርቁ ሰዎችን ተችታለች። ሰው ካለ ረፍት አንድን ሰው ሲያሳደድ ይኖራል በመቤቴ ስትልም ትዝብቷን ትገልጻለች። ስንት ራስ የሚያዞር አጀንዳ ያለብን በእነዚህ ጉዳዮች ግዜ ማባከናችንም ያሳዝናል ስትልም ገልጻለች። የወገኔን ሐዘን ስብራት ለክሶን ሁሉ እጋራለሁ ልቤ በሚያዝን በሚሰበርባቸው ጉዳዮች ሁሉን ወደምችል አምላክ ከመጮህ ውጪ ይሄኛው መንገድ የኔ አይደለም። ሁሌም ለሰላም ለፍቅር የምጸልይ ወገኔን በሚችለው ሁሉ የማግዝ ሀገሬን በቅንነት የማገለግል ሴት ነኝ ያለችው አርቲስት መሠረት መብራቴ ከኢትዮጵያዊ አንድነት ውጪ ሌላ ቋንቋ የለኝም ከክፋት ከመለያየት ርቀን በዚህ የሱባኤ ወቅት በአንድ ላይ በጾም በጸሎት በእንባ ፈጣሪን እንማጸን እንዲታረቀን እግዚአብሔር አምላክ ኢትዮጵያን ይባርክ ብላ በማህበራዊ ድረገጿ ላይ ያጋራች ሲሆን ተከታዮቿ ገብተው ሪፖርት እንዲያደርጉ ባስቀመጠችው ሊንክ ደግሞ ከመጀመሪያው ይልቅ ተከታታዮች እንዲበዙ ምክንያት መሆኑንም ይፋ አድርጋለች። በዚህም ግራ የተጋባችው አርቲስት መሠረት መብራቴ በጣም የሚገርመው የኤክስ ምልክት አድርጌ ፌክ አካውንት ወይንም የተሳሳተ አካውንት ነው ብዬ ሊንኩን ባስቀምጥም ሰዎች ጆይን እያደረጉት ነው። እስካሁን ወደ 200 ሰዎች ገብተዋል። ሪፖርት አድርጋችሁ እንድታዘጉት እንጂ ተቀላቀሉት አላልኩም። አረ ወገን እየተግባባን በማለት መጀመሪያ ባስቀመጠችው መልክቷ የአስተያየት መስጫው ላይ ሐሳቧን አጋርታለች። አርቲስት መሠረት መብራቴ እባካቹ ሪፖርት አድርጉልኝ ይህን ድርጊት አስቆሙልኝ ይህ የኔ ሐሳብ አይደለም ማንንም ሰው የራሱን ሐሳብ መግለጽ ይችላል ሆኖም ግን በኔ ስም ተከልሎ ምንም አይነት የኔ ያልሆኑ ሐሳቦችን የኔ እንደሆኑ ያስመሰሉ መቀጠል አይቻለም ብላ ምሬቷን ገልጻለች። በተለያየ ጊዜ ታዋቂ ሰዎች ይህንኑ ምሬት ሲያሰሙ ተደምጠዋል። ባለፈው የካቲት ወር በአትሌት ኃይሌ ገብረስላሴ ስምና ምስል የተከፈተ የፌስቡክ ፔጅ መነጋገሪያ ሆኖ እንደነበር ይታወሳል። ይህ ተመሳስሎ የተከፈተው የፌስቡክ ገጽ በመጀመሪያዎቹ በሁለት ቀን ብቻ 32000 ተከታይ ያገኘ ሲሆን አሁንም ቁጥሩ እየጨመረ እንደሆነ መመልከት ይቻላል። በገጹ ላይ አዲሱን የፌስቡክ አካውንቴን እያስተዋወቅኩ እንደሆነ ይታወቃል። ይህ ከዚህ በኋላ የምጠቀምበት ትክክለኛ አካውንቴ እንደሆነ አውቃችሁ ለሁሉ ኢትዮጵያዊ እንዲደርስ ሼር በማድረግ የድርሻችሁን አግዙኝ ስላገዛችሁኝም አመሰግናለሁ የሚለው በአትሌት ኃይሌ ገብረስላሴ ስም የተከፈተው የፌስቡክ አካውንት የመጀመሪያው ፖስት ብቻ ከ2500 በላይ ሰዎች ላይክ አድርገውታል። ይህም ብዙ ሰው ገጹን እንዲቀላቀል አንዱ ምክንያት ሆኗል። ይህ ሐሰተኛ ገጹ ከእሱ በማስከተልም በጦርነት ለተጎዱ ትምህርት ቤቶች ገንዘብ እናሰባስብ ለአንድ ላይክ 300 ብር ለአንድ ኮሜንት 200 ብር ለአንድ ሼር 500 ብር ለመስጠት ቃል ገባለው ለ48 ሰዓት ብቻ የሚቆይ መልእክትን አስፍሮ አሁን ላይ ከ19000 በላይ ላይክ ከ6900 በላይ ኮሜንት እንዲሁም ከ8600 በላይ ሰዎች
ተጋርተውታል። ከዛም በተጨማሪ በፔጁ አትሌት ኃይለ ገብረስላሴን የማይወክሉ ተደጋጋሚ ጽሑፍና ቪዲዮዎች የተጋሩበት ሲሆን በዚህ ዙሪያ አትሌት ኃይለ ገብረስላሴ ይገጽ የርሱ እንዳልሆነና የሚተላለፈው መልእክትም እርሱን እንደማይወክል ተናግሯል። የሱ ትክክለኛው ገጽም በፌስቡክ ቬሪፋይድ የተደረገ እንደሆነም ማሳወቁ ይታወሳል። ሌላኛው በሐሰተኛ አካውንት ተጠቂ የሆነው የሬዲዮ ፕሮግራምና የቶክ ሾው አዘጋጅ የሆነው ሰይፉ ፋንታውን ሲሆን የእሱን ስምና የቤተሰቡን ፎቶ በመጠቀም የተከፈተው የፌስቡክ ፔጅ ከ669000 በላይ ተከታይ ማፍራት ችሏል። ገጹ የዛሬ 8 ዓመት ገደማ የተከፈተ ሲሆን በርካታ አስተዳዳሪዎች ወይንም አድሚንስ እንዳሉት ይታያል። በተጨማሪም ዴሊ አዲስ፣ ዴሊ ፈታና ethiocom.net ከተባሉ የዩቲዩብ ቻናሎችና ድረገጾች ላይ የተለያዩ ቪዲዮዎችን እያጋራ ይገኛል። ይህም በርካታ ተከታይ ያለው የፌስቡክ ፔጅ የማን እንደሆነ የማይታወቅና ሐሰተኛ የሆነ ሲሆን የሰይፉ ትክክለኛ የፌስቡክ ፔጅ ሰይፉ ኦን ኢቢኤስ የሚልና 75023 ተከታዮች ብቻ ያሉት ነው። ይህም ተመሳስለው የሚከፈቱ የፌስቡክ ገጾች ከዋናዎቹ የፌስቡክ ገጾች በተከታይ ምን ያህል ልዩነት እንዳላቸው ማሳያ ነው። ወደ ኪነ ጥበቡ ዓለም ከገባች 12 ዓመቷን የደፈነችው ተወዳጇ ተዋናይት ሄለን በድሉም እንደዚሁ በተደጋጋሚ በስሟ በሚከፈት ሐሰተኛ የፌስቡክ ገጽ ላይ የተለያዩ ሐሳቦች እየወጡ የኔ አይደለም ስትልም ተሰምታለች። ወደ ኪነ ጥበቡ ዓለም ከገባች 12 ዓመቷን የደፈነችው ሄለን በድሉ በተዋናይነት ህይወቷ ከ17 በላይ ፊልምና 5 ቲያትር ላይ ተውናለች። አርቲስቷ በስሟ በጣም ብዙ የፌስቡክ ገጾች እንደተከፈቱ ስትገልጽ እስከ 300000 ተከታይ ያላቸው ገጾች ቢኖሩም ሁሉም የሷ እንዳልሆኑ ከዚህ ቀደም ቀርባ መናገሯ ይታወሳል። እኔ ምንም አይነት የፌስቡክ ገጽ የለኝም። በጣም ብዙ በስሜ ተከፈቱ የፌስቡክ ገጾች አሉ፣ ወደ 27 ይደርሳሉ። እንደማውም ብዙ ሰው መነጋገሪያ የሆነ ትልቅ ተከታይ ያለው ከ300 ምናምን ሺህ በላይ ተከታይ ያለው አንድ ፔጅ አለ። በጣም ከሃይማኖት ከሃይማኖት ዘር ከዘር የሚያጋጭ ብዙ ጽሁፎች የሚጽፍ አካል አለ። እንዴት ማስቆም እንደሚቻል አላቅም። ያው የተቻለኝም በግሌም ጥረት እያረኩ ነው፣ ከሌሎችም አካላቶች ጋር ጥረት እያረኩ ነው። እንግዲህ እግዚአብሔር ልቦናውን ይስጠው ለሚጽፈው ሰውና እባካችሁ በስሜ የተከፈቱ ምንም አይነት የፌስቡክ ፔጅ የለኝም። በዚህ አጋጣሚ ማስተላለፍ የምፈልገው እኔ የኢንስታግራም ተጠቃሚ ነኝ። ሄለን በድሉ ፎሪ ለሚለው ነው የኔ ፔጅ። ሌሎቹ ሁሉም ፔጅ የውሸት ፔጆች ናቸው በስሜ ተከፈቱ። እልባት ያላገኘው በታዋቂ ሰዎች ስም የሚከፈተው የሐሰተኛ አካውንት መብዛትና የተከታዮች ብዛት መፍትሄ ይሆናል ተብሎ የሚታሰበው ተመልካቾች አሊያም ደግሞ ተከታዮች በትክክል የማን ነው ብለው ማረጋገጥ ሲችሉ እንደሆነ ይታወቃል። በዚህም ትክክለኛ የፌስቡክ ገጾችን ወይንም የባለቤቶቻቸው መሆኑን በማረጋገጥ የተሳሳቱ የፌስቡክ አካውንቶችን ሪፖርት በማድረግ እንዲህ አይነት ድርጊት የሚፈጽሙ ከድርጊታቸው እንዲቆጠቡ ያደርጋል ተብሎ ይታመናል። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። ሰብስክራይብ በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቡን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።